ጊዜው ኢትዮጵያውያን ሀገራቸውን ለመታደግ ከውስጥና ከውጭ ጥላቶች ጋር ገጥመው ድል እያደረጉ ያለበት ነው። ጊዜው ኢትዮጵያን ለማፍረስ እንደማይቻል የኢትዮጵያ ጥላቶች ሁሉ የተረዱበትም ነው። ጊዜው የኢትዮጵያን ሉዓላዊነት ለማስጠበቅ ሁሉም ኢትዮጵያዊ ሆብሎ የተነሳበት ዳግማዊ የአድዋ መንፈስ ጎልቶ የታየበትም ነው። የኢትዮጵያ ጀግኖች አንጸባራቂ ድሎችን በተቀዳጁበት ማግስት ጠቅላይ ሚኒስትር አብይ አህመድ ከሀገር ውጪ ለሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገራችሁ ኑ፣ ቀጣይ በዓላትን ከቤተሰቦቻችሁ ጋር አክብሩ፣ ለሀገራችሁም ችግሮች መፍትሄ ሆኖ ሲሉ ጥሪ ያቀረቡ። ክቡር ጠቅላይ ሚኒስትሩ ጥሪውን እንዳቀረቡ ነው ዳያስፖራ የተንቀሳቀሰው። የተለያዩ ፕሮጀክቶችን ይዞ ወደ ሀገር ቤት ለመምጣት ከፍተኛ ጥረት እያደረገ ነው። ከኛ ጋር በየጊዜው እንገናኛለን። አሁን እንደምንሰማው ከአሜሪካን ሀገር የሚመጡ በረራዎች ሙሉ ናቸው። በፈረንጆች ጃንዋሪ የመጀመሪያ ሳምንት ድረስ በፉል በረራው የአየር ትኬት ተሸጧል። ስለዚህ ዳያስፖራው ምን ያህል ይሄን ነገር በጉጉት ሲጠብቀው እንደነበረ ነው የሚያሳየን። አሜሪካን ሀገር ብቻ ሳይሆን አውሮፓም ሌሎችም አህጉራትና ሀገራት ላይ ያሉ ዜጎቻችን ወደ ሀገር ቤት ለመምጣት ኢትዮጵያን ብቻ ሳይሆኑ የኢትዮጵያ ወዳጆችም ጭምር ወደ ሀገር ቤት ለመምጣት ከፍተኛ እንቅስቃሴ እያደረጉ ነው ያሉ። የዳያስፖራው ምላሽ እናንተም እንዳያችሁት በጣም የሚገርም ነው። ቦታው በጥቂት ቀናት ውስጥ ነው ያሉን ቦታዎች የሞሉት። ቦታ ስለሞላ በግሩፕ እየሆኑ እየተሰባሰቡ ቻርተር እየገዙ ነው ያሉት አሁን። እና የዳያስፖራው ምላሽ እጅግ አስገራሚ ነው። ወደ ሀገር ውስጥ የሚመጣውን ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችንም ለማስተናገድ በብሔራዊ ደረጃ ኮሚቴ ተዋቅሮ ስራዎች እየተሰሩ ነው የሚገኘው። ዲያስፖራውን በዚህ ጊዜ ወደ ሀገሩ መምጣቱ ዘርፈ ብዙ ጠቀሜታ ለሀገራችን ያስገኛል ተብሎ ይጠበቃል። በብሔራዊ ኮሚቴ ውስጥ 6 ንዑሳን ኮሚቴዎች ተደራጅተዋል። እነዚህ 6 ንዑሳን ኮሚቴዎች የተለያዩ ተግባራትን ሁነቱን የተሳካ ለማድረግ ከኤርፖርት አቀባበል ጀምሮ እንዲሁም ከጸጥታ ሁነቶቹን ራሳቸውን ከማዘጋጀትና ከማደራጀት ጋር በተያያዘ በሚመጡበት ወቅት የትራንስፖርት አገልግሎት እንዲያገኙ የሆቴል አገልግሎት በተሳለጠ ሁኔታ እንዲያገኙ ከመስራት ጋር በተያያዘ በርካታ ስራዎች ተሰርተው አሁን የቅድመ ዝግጅት ምዕራፉ ኦልሞስት ተጠናቋል ማለት እንችላለን። አሁን እንግዶቻችንን ኦፊሻሊ ወይም በኦፊሴል ለመቀበል ዝግጅት እያደረግን ያለ ነው። የኢትዮጵያ አየር መንገድ በመላው ዓለማችን ስመጥር ከሆኑ አየር መንገዶች መካከል አንዱ ነው። አየር መንገዳችን የኢትዮጵያን ኩራት እንደሆነም ይታወቃል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ ተከትሎም ወደ ኢትዮጵያ የሚመጡ ከአንድ ሚሊዮን በላይ የሚሆኑ ኢትዮጵያውያንን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችን ለማጓጓዝና በኢትዮጵያን በሚኖራቸው ቆይታ ጥሩ ጊዜ እንዲያሳልፉ ለማድረግ በርካታ ስራዎችን እየሰራ ነው የሚገኘው። እንደ ኢትዮጵያ አየር መንገድ ክቡር ጠቅላይ ሚኒስትራችን ይህንን ታላቅ ግብዣ ሲያደርጉ ከፍተኛ ደስታ ነው የተሰማን። እንደዚሁም ደግሞ የዳያስፖራውን ምላሽ ስናይ ደስታችን እጥፍ ድርብ ነው የሆነው። ይህንንም ተከትሎ የኢትዮጵያ አየር መንገድ ወዲያውኑ ሳይውል ሳያድር የ30% ቅናሽ በሁሉም አገልግሎቶች ላይ አድርጓል። በውጭ ሀገራት የሚኖሩ ኢትዮጵያውያን ቁጥር ከ3 ሚሊዮን እንደሚልቅ መረጃዎች ያሳያሉ። ከዚህ ውስጥም በጥሪው መሰረት ከ1 ሚሊዮን በላይው ወደ ሀገራቸው ይመጣሉ ተብሎ ይጠበቃል። ወደ ሀገር ቤት የሚመጣውን ዲያስፖራ ለማጓጓዝና ለማስተናገድም የኢትዮጵያ አየር መንገድ በኤርፖርቱ ከሚገኙ ባለድርሻ አካላት ጋር በቅንጅት እየሰራ ነው። ኢትዮጵያ አየር መንገድና አዲስ አበባ ኤርፖርት ላይ ያሉ የኤርፖርቱ ማህበረሰብ በአንድ ላይ ዳያስፖራውን
አቀባበሉን በጣም የተሳለጠና ምንም እንከን የለሽ ለማድረግ ሁለት ኮሚቴዎች አቋቁመናል። አንደኛው ኮሚቴ የጸጥታና የደህንነት ጉዳዮችን ብቻ በትኩረት የሚከታተል ሲሆን አንደኛው ደግሞ የደንበኞች አገልግሎትን ብቻ እየተከታተለ ደንበኞች ላይ የሚደርሱ እንግልቶችን እየለየ ወዲያውኑ አድሬስ የሚያደርግና የሚያስተካክል ኮሚቴ ተቋቁሟል። ከዚህ በተጨማሪ ደግሞ አንድ ቲም ከኢሚግሬሽን፣ ከሴኩሪቲ፣ ከካስተምስ፣ ከኢትዮጵያ ኤርፖርትና ከኢትዮጵያ አየር መንገድ የተውጣጣ በኃላፊዎች የሚወከል ቲም ተቋቁሟል። የዚህ ቲም ዋነኛ ዓላማ አለቆች በማይኖሩበት ሰዓት ችግሮች ሲፈጠሩ ወዲያውኑ የእዝ ሰንሰለቱን ሳይጠብቅ አፋጣኝ ምላሽ ለመስጠት እንዲያስችል ነው። ኢትዮጵያውያን ትውልደ ኢትዮጵያውያንና ኢትዮጵያ ወዳጆች በዚህ ጊዜ ወደ ሀገራቸው ለመምጣት መወሰናቸውም ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ድሎችን ያስገኛል ተብሎ ይጠበቃል። ለዚህ የጥሪው አንዱ አንድምታ ዲፕሎማሲያዊ አንድምታ ነው የሚሆነው። ምክንያቱም እነሱ ውጡ ይላሉ፣ እኛ ግቡ እንላለን። ስለዚህ የሆነ አካል ተሳስቷል ማለት ነው። የተሳሳተው አካል ውጡ የሚለው ነው። ምክንያቱም የሚመጣ በርካታ ሰው አለ። አውሮፕላን አሁንም በሰላም ያርፋል፣ በሰላም ይነሳል። እነዚህ ምዕራባውያን አንደን ምዕራባውያን ሀገራትና አሜሪካ ለማስተላለፍ የፈለጉት የዲፕሎማሲያዊ መልእክት የተሳሳተ ነው የሚል ሲግናል መስጠት ነው። ምክንያቱም ኢትዮጵያ የሚሸሽባት ሀገር ሳይሆን ሰዎች አዲስ አመትን ለማክበር ከዓለም ክፍል ተጠራርተው የሚመጡባት ሀገር ነች። በኢትዮጵያ የሚገኙ ሆቴሎች፣ ሬስቶራንቶች፣ ካፌዎችና መሰል አገልግሎት ሰጪ ተቋማት የኢትዮጵያ መልኮች ናቸው። ወደ ኢትዮጵያ የሚመጡትን ከአንድ ሚሊየን በላይ ዲያስፖራዎች በማስተናገድ ረገድም እነዚሁ ባለድርሻ አካላት ያላቸው ሚና የጎላ ነው። በብሔራዊ ደረጃ እንግዶችን ለማስተናገድ የተቋቋመው ብሔራዊ ኮሚቴ እነዚህን ሆቴሎች፣ ሬስቶራንቶች፣ ካፌዎች፣ ሌሎች አገልግሎት ሰጪ ተቋማትን ባማከለ መልኩ በርካታ ውይይቶችን ሲያደርግ ቆይቷል። የሚመጣውንም እንግዳ በቅናሽና በኢትዮጵያ የእንግዳ አቀባበል ስሜት ለማስተናገድ ዝግጅታቸውን እያጠናቀቁ ይገኛሉ። ዩዲት ባላለው ዩዲት ፍቅሬ የስራ ድርሻዬ በዚህ በኢትዮጵያ ስካይላይት ሆቴል ውስጥ የማርኬቲንግ እና ሴልስ ማኔጀር ነኝ። ኢትዮጵያ ስካይላይት ሆቴል 373 ክፍሎች አሉት። 7 አውትሌቶች አሉት። የምግብና የመጠጥ መሸጫ አውትሌቶች አሉት። ስለዚህ እንግዲህ ዋናው ዳያስፖራ ወገኖቻችንን ለመቀበል ያደረግነው ዝግጅት ምንድነው? በእንደዚህ አይነት በእነዚህ ቦታዎች ላይ እነሱን ይመቻሉ ምንላቸው አቅርቦቶች ማቅረብ ነው። በዋናነት የሚጠቀሰው ለክፍል ለሩም ለመያዝ ለሚመጡ ሰዎች ከ46% በላይ ቅናሽ ተደርጓል። ስለዚህ አንድ ሰው አንድ ዳያስፖራ ኢትዮጵያ ስካይላይት ሆቴል ሲመጣ በቀን $95 ከፍሎ ከቁርስ ጋር አገልግሎት ማግኘት ይችላል ማለት ነው። በተጨማሪ ደግሞ ትልቅ እና ቆንጆ የሆነ የአበሻ የሬስቶራንት አለን። በዛም ውስጥ ደግሞ ለሚመጡበት ጊዜ በሚጠቀሙበት ጊዜ የ30% ቅናሽ አድርገናል። በዛ ላይ ደግሞ የሚመጡበትም ጊዜ አመት በዓል ወቅት እንደመሆኑ ለአመት በዓሎቹ ደግሞ ባልኩ በ7 አውትሌቶች ውስጥ ልዩ ልዩ የመዝናኛ ፕሮግራሞችን አዘጋጅተናል። አቶ ነብዩ ከተማ አባላለሁ። ሸራተን አዲስ ፍሮንት ኦፊስ ማኔጀር ነኝ። ወደ ሀገራቸው ለሚመጡ 1 ሚሊዮን ለሚሆኑ ዳያስፖራዎች በተደረገው ጥሪ በጣም ደስተኞች ነን። ምክንያቱም የሀገራችን የሆቴልና ቱሪዝም ኢንዱስትሪ ለረጅም ጊዜ ከኮቪድም በኋላ እየታገለ ያለበት ሁኔታ ውስጥ የነበረው እና ይሄ ጥሪ ደግሞ ለሀገራችንም ለኢንዱስትሪም ትልቅ ነገር ነው። ደስተኞች ነን። ሸራተን አዲስ እነዚህ 1 ሚሊዮን ለሚጠቁ ዳያስፖራዎች ጥሪ
ከተደረገ ጊዜ ጀምሮ የተለያዩ ዝግጅቶችን ያደረግን ያለ ነው። ይሄም በሩም እንዲሁም በሬስቶራንቶቻችን ላይ በተለያዩ ዝግጅቶችን ያደረግነን በሩም ከምን ጊዜውን በተለየ ቅናሽ አድርገን ከታክስ በፊት $100 ሩሞቹን መሸጥ ጀምረናል። እንግዶችም እየገቡን ያሉት ይሄ ሩም ፓኬጅ በውስጡ የቁርስ ሲኖረው ለሁለት ሰው ቁርስ አለው። በጣም ሰፊ የሆነ ቡፌ አለን። ሰመር ፊልድ ኢንባል ሬስቶራንታችን ውስጥ ታዋቂ ትልቅ ቁርስ ፕሮግራም አለው። የስፓና የዋና አገልግሎት አለው አብሮት። እና ደግሞ በምግብና መጠጦች ላይ የ10% ዲስካውንት፣ በላውንድሪ ሰርቪስ ላይ ደግሞ በሚሰጠው ላውንድሪ ሰርቪስ ላይ 10% ዲስካውንት አለው። ከዛም በተጨማሪ ደግሞ ከከተማችን ውስጥ ካሉ ትላልቅ መስህቦች አንዱ የሆነው ሸገር ፓርክ መግቢያ በነፃ አለው ፓኬጅ ውስጥ። ታል ክርቴን ይባላል። ቶቶት የባህል ምግብ አዳራሽ ባለቤት። ዲያስፖራዎቹ ይገባሉ ተብሎ ይተበቃል ተብሏል እንጂ ብዙዎቹ እየገቡ አሁንም ብዙ እንግዶች አሉ። ብዙ እንግዶች እየመጡ ነው። እኛ ባህላዊ መጠጦች አሉ። ሁሉም አይነት ባህላዊ መጠጦች፣ ባህላዊ ምግቦች አሉ። የፈረንጅ ምግቦችም አሉ። ብዙ አይነት የኢትዮጵያ የብሔር ብሔረሰቦች ውዝዋዜዎች እንሰራለን። ፉከራ አለ፣ ማሲንቆ አለ፣ የኮሜዲያን ልዩ ዝግጅት አለ። ስራ ከመስራት አንጻር ወይም ገንዘብ ከማግኘት አንጻር ብቻም ሳይሆን ሀገር ከማስተዋወቅ አንጻር ረጅም ጊዜ የቆዩ ኢትዮጵያኖች ያው ልክ እንደ ቱሪስት ነው እኛ የምናያቸው እና ይሄን ነገር ለማድረግ በደንብ ጥረት እናደርጋለን። ለምሳሌ ከሰርቪስ ሴክተር ጋር በተያያዘ ዘርፉን የሚመራው እንደሚታወቀው ቱሪዝም ሚኒስቴር ነው። ቱሪዝም ሚኒስቴር ከኢትዮጵያ አየር መንገድ ጀምሮ የሆቴሎች፣ የቱር ኦፕሬተሮች፣ አስጎብኚዎች ማህበረን በሙሉ ሰብስቦ አዋይቷል። ጥሩ እድገት ነው እያሳየ ያለው። በሚዲያ ላይም እንደሰማችሁት እስከ 50% ድረስ የአገልግሎት ቅናሽ አድርገው ለማስተናገድ ዝግጁ መሆናቸውን ማህበራቱን፣ የኢትዮጵያ አየር መንገድም እስከ 30% ቀንሶ አገልግሎቱን ለማቅረብ ተስማምቷል። ስለዚህ ሁሉም ባለድርሻ አካላት የሚመጡትን ዳያስፖራዎች ኢትዮጵያን ትውልደ ኢትዮጵያን ኢትዮጵያ ወዳጆችን ለማዘጋጀት ዝግጅታቸውን ጨርሰዋል። አሁን ዳያስፖራው ነው እየተጠበቀ ያለው። እርግጥ ነው እየገባን ያለው። ወደ ሀገራቸው የገቡትና የሚመጡትን ከ1 ሚሊየን በላይ ዳያስፖራዎች ለማስተናገድም በአዲስ አበባና ከአዲስ አበባ ውጭ የሚገኙ ሆቴሎች ከ30% በላይ አገልግሎት ቅናሽ ከማድረጋቸው በተጨማሪም ቆይታቸው ፍሬያማ እንዲሆን ከአስጎብኚ ድርጅቶች ጋር በመሆን ሀገራቸውን የሚጎበኙበትን መንገድ እያመቻቹ ነው። የኢትዮጵያ ስካይላይት ሆቴል የኢትዮጵያን ኤርላይንስ ግሩፕ አንዱ አካል ነው። ስለዚህ አሁን እኛ እንደ ግሩፑ ፓርት ደግሞ ኢትዮጵያን ሆሊዴይስ የሚባል ሴክሽን አለን። ይሄን ሁሉ ነገር ሰብስቦ ደግሞ አንድ አርጎ ደግሞ ሌላ አይነት ፕሮዳክት አዲስ አበባ እንዲጎበኙም ያመቻች ከአዲስ አበባም ውጭ ያሉትን ፕሮግራሞች እንዲከታተሉ የሚያደርግ ፓኬጆች ይሰራል። ከነሱ ጋር በጣም በቅርበት እየሰራን ያለን ኮንሲየርጅ ሰርቪስ አለ። እኛ ሆቴላችን ትልቅ የሚለየበት ነገር ኮንሲየርጅ ሰርቪስ አለ። ኮንሲየርጅ ሰርቪሳችን ላይ ደግሞ የተለያዩ አስጎብኚ ድርጅቶች የተለያዩ ዝግጅቶቻቸውን አድርገው እንዲያቀርቡ አድርገናል። የሚታዩ ቦታዎችን ኦፈሮቻቸውን እንዲያዘጋጁን አድርገናል። እንግዶቻችን ቀጥታ መጥተው ሆቴል ውስጥ ከገቡና ያሉትን ሰርቪሶች ካዩ በኋላ በኮንሲየርጃችን በኩል ከተማውን እንዲያዩ፣ አገር እንዲያዩ የተዘጋጀላቸው ፓኬጅ መጠቀም ይችላሉ ማለት ነው። ከሆቴሎች ጋር እየተነጋገርን ያለው ነገር አለ። ከሆቴሎች ጋር እየተነጋገርን ያለው ምንድን ነው? አመች የሆነ ነገር ለመፍጠር ለምሳሌ አንድ ሆቴል ላይ ያረፈ እንግዳ ወይም ዲያስፖራ በየቢሮ ዙሮ ወይም ደግሞ ሌላ ኢንተርኔት ላይ ፈልጎ ምን አማራጭ አለ ብሎ ከማየት ይልቅ ደስክ የሆቴሎች ላይ ደስክ ይዘን ለምሳሌ ቱር ኦፕሬተሮች እዛው ላይ በቀላሉ አክሰስ ማድረግ እንዲችል የሆነ ቦታ ለመሄድ ምክርም ከፈለገ የምክር ሀሳብ እንድንሰጠው፣ ቀጥታ መግዛት የፈለገው ፕሮግራም ካለ እዛው ላይ እንዲገዛ ከሆቴሎች ጋርም እየተነጋገርን ያለው ሁኔታ ነው ያለው። ቅናሾችን በማድረግ በዛም ላይ ከፊ ዝግጅት አድርገናል። የሀገራችን የሆቴልና መሰል አገልግሎት ዘርፎች
በኮሮናና በሰሜኑ የሀገራችን ክፍል በተከሰተው የሰላም ችግር በእጅጉ ሲፈተን ቆይቷል። ዳያስፖራው በዚህ ሰዓት ወደ ሀገሩ መምጣቱም ዘርፉን በእጅጉ ያነቃቀዋል። ከኔ ማየው ምንድነው አሁን ለምሳሌ የውጭ ሰዎች ዩቱ ሲባል ኢኮኖሚ ላይ የሚያመጣው ተጽዕኖ አለ። ስለዚህ ያን ኢኮኖሚ ደግሞ እኛው በራሳችን ኤፈርት በራሳችን ህዝብ ደግሞ ሪካቨሪ ውስጥ መክተት እንችላለን በሚል ነው ማስበው። ስለዚህ ያ ጠቀሜታ ምንድነው ላይክ የኢትዮጵያን የአዲስ አበባንም ኢኮኖሚ ከማነቃቃትና ቢዝነሶች እንዲነቃቁ ከማድረግ በተጨማሪ ለብዙ ነገሮች ዘርፈ ብዙ የሆነ ጠቀሜታ አለው በያስዋል። ትልቅ ነገር ነው። ምክንያቱም አንድ ረጅም ጊዜ ከኮቪድ በኋላ የሆቴልና ቱሪዝም ኢንዱስትሪ ተጎድቶ የነበረበት ሁኔታ ነበር። አሁን ደግሞ ቀስ ያለ እየተነሳም ነው ያለው። አገራችን ውስጥ ያለውም ነገር እንድናያድርጎና አራታችንም እንድናያድርጎና አለም የትራቭል ኤጀንሲዎች ምሁኑ ሆቴሎች ራሳቸውን እንዲያድሱ እንዲያዘጋጁ ሰርቪሶቻቸውን በተለየ ሁኔታ እንዲያዘጋጁ አድርጓቸዋል። ይሄ አጋጣሚ ደግሞ መፈጠሩ አሁን ወደ ቢዝነስ ሲመለሱ ሰራተኛው ያነቃቃዋል፣ ኢንዱስትሪው ያነቃቃዋል፣ የሀገሪቱን ኢሜጅ ያነቃቃል። በጣም ትልቅ ነገር ነው ለዚህ ኢንዱስትሪ ለሀገሪቷም ጭምር ማለት ነው። የዚህ አካል በመሆኑ ደግሞ ሸራተን አዲስ በጣም ደስተኛ ነው። የጠቅላይ ሚኒስትሩን ጥሪ ተከትሎ ዳያስፖራ ወደ እናት ሀገሩ ለመመለስ ባሳየው ተነሳሽነትና ምላሽ ደስታ የተሰማቸው ሆቴሎችም በኢትዮጵያ እንግዳ አቀባበል ባህልና በቅናሽ አገልግሎታቸውን ለመስጠት ተዘጋጅተዋል። የዳያስፖራ ወገኖቻችን በጉጉት እየጠበቅናችሁ ነው። በኢትዮጵያን ስካይላይት ሆቴል እናንተን ይመቻሉ ያስደስታሉ ምንላቸውን ፕሮግራሞች አዘጋጅተን እየጠበቅናችሁ ነው። ኑልን፣ ተጋበዙልን፣ ተደሰቱልን። ሸራተን አዲስ እንደምን ጊዜው በሩን ክፍት አድርጎ እንግዶችን ለመቀበል ተዘጋጅቶ ነው ያለው። የሚመጡትን እንግዶች መልክ ኢትዮጵያዊ በሆነ መስተንግዶ ኢትዮጵያዊ በሆነ አቀባበል ተቀብለን ለማስደሰት ዝግጁ ነን። ባህላዊ ቤቶቻቸው ቢያዩ ጥሩ ይመስለኛል። ብዙ ምክንያቱም የሁሉም ነገር መለሻ ባህል ነው እና ባህሎቻቸው ቢያዩ እኛ ደግሞ በደንብ አቀባበል እንደምናደርግላቸው በደንብ የተዘጋጀ መሆኑ ስገልጽ እኔ ምንም ጥርጥር የለኝም። ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ናፍቋት ሀገራቸው መጥተው የሀገራቸው መስህቦች እንዲመለከቱ የኢትዮጵያን ወቅታዊ ሁኔታ እንዲረዱና ያለውን ችግር እንዲጋሩ ያስጎብኚዎችና የጉዞ አዘጋጆች ሚና ላቅ ያለ ነው። በጣም ደስ ነው ያለን። ምክንያቱም አሁን እንደምታዩ ቱሪዝሙ መጀመሪያ በኮሮና ኮቪድ ወረርሽኝ ቀጥሎም ደግሞ በዚህ በሰሜን አካባቢ ተፈጠረው ለማረጋጋት በከፍተኛ ሁኔታ ተጎድቶ ነበር። እንደነዚህ አይነት አጋጣሚዎች ደግሞ መፈጠራቸው ለኛ ከተኛንበት ወይ ደግሞ ካንቀላፋንበት እንድንነቃ እንድንባንን ያደረገን ነውና በጣም ደስ ብሎን ያለን። በኮቪድም ባንዳንዳ ለማረጋጋት ምክንያቱም በጣም ያው የቱሪዝም ሴክተሩ በጣም እንደመጎዳቱ መጠን ያ ደግሞ ሞር ዶሜስቲክ ቱሪዝም ላይ ፎከስ አድርገን አንዳንድ እንቅስቃሴዎችን አንዳንድ ለማነቃቃት ኦሬዲ የሞከረን ነበርና ይሄኛው ደግሞ መንግስት ደግሞ ያው መጋበዙና ያው ወደ ዳያስፖራዎች መምጣታቸው ደግሞ የበለጠ ጥሩ አጋጣሚ ይሆንልናል። የሀገራቸውን ጥሪ ተቀበሉ በርካታ ዳያስፖራዎች ቀድመው ወደ ሀገራቸው ገብተዋል። የተቀሩትም በቀጣዮቹ ቀናት ይመጣሉ ተብሎ እየተጠበቀ ነው። በኢትዮጵያ የሚገኙ አስጎብኚዎችም ይህንን መልካም አጋጣሚ ተጠቅመው አስተማማኝ ጸጥታ ያለባቸውን አካባቢዎች በቅናሽ ዋጋ ለማስጎብኘት ስምምነት ላይ ደርሰዋል። መንግስት ይህንን
ጥሪ ሲያስተላልፍ ወዲያው ነው የዚህ ሆስቲንግ ወይ ደግሞ ተቀብለን የምናስተናግድ ሰዎች ኮሚቴ ፎርም በማድረግ ሐሳቦችን በማፍለቅ ከእርስ በርስ ኔትወርክ በማድረግ ከሌሎች ጋርም አቻና ስቴክሆልደር ወይ ደግሞ በዚህ ባለድርሻ አካላት ጋር ኔትወርክድ በመሆን እየተጋጀን ያለ ነው። አሁን ለሚመጡት የኛ የወገኖች ሞር ታሳቢ እናደርገው ያላቸውን ጊዜ ፍላጎታቸው ምን ይመስላል በጀታቸውስ ምን ያክል ነው የሚለውን ነገር ነው ታሳቢ አድርገን ፕሮግራሞችን እንቀርጸው። ምክንያቱም እነሱ ሲመጡ ማረፊያ ያስፈልጋል፣ የሚያዩት ነገር ያስፈልጋል፣ ሌሎችም ነገሮች እንደዚሁ መጓጓዣ፣ ምግብ፣ የተመሳሰለ ነገር ያስፈልጋልና ያ የነበረውና ላልቶ የነበረውን ተሰስር ወደ አንድ የማምጣትና በርካታ ስብሰባዎችን እያደረግን ሐሳቦችን እየተቀያየርን እንደዚሁም ደግሞ በጋራ ሆነን ቅናሾችን ማውጣት በሚቻልበት ሁኔታ ላይ ቅናሾችን እያወጣን አሁን ካየ ኦልሞስት ወደ 30% የሚለው እንትን ላይ ደርሰናል። መተማመኛ ላይ ቅናሹ ግን አንዳንዶቹ ግን ከዛም በላይ እስከ 50% ያደረጉ አሉ። እኛ አለማችን አሁን የኢኮኖሚ ጥቅም ለማግኘት አይደለም፣ የገንዘብ ጥቅም ማግኘት ላይ አይደለም ትኩረት ያደረግነው። እነዚህ ወገኖች በመምጣታቸው የሚኖረውን ፋይዳ ነው መተው ኢኮኖሚካሊ የሚኖረውን ጥቅም ላይ ሳይሆን ትኩረት የምናደርገው። ከዛ ወጣ ያለ ሰፋ ያለ ዓለም አቀፍ ትርጉም በሀገር ቤት ደረጃም የሚኖረውን እይታ ኒኒን ነገሮች ነው እኛ ትኩረት ያደረግን እየሰራን ያለ ነው። እና በዛ መልኩ ነው እንግዲህ ዝግጅት ስናደርግ የነበረው። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ሽብር በመንዛት ዜጎቻቸውን ከኢትዮጵያ ለማስወጣት እየሰሩ ባሉበት በዚህ ጊዜ 1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገራቸው መምጣታቸው የሚናገረው ብዙ ነት አለ። 1 ሚሊዮን ዲያስፖራ ወደ ሀገር መጣ፣ በሰላም ተንቀሳቀሰ፣ ተንቀሳቅሶ ሄደ፣ ጎብኝቶ የሚጎበኙት ቦታዎችን አይቶ ተመልሶ ሄደ፣ ቤተሰብ ጠይቆ ተመልሶ ሄደ፣ ሀገሩን አይቶ ተመልሶ ሄደ የሚለው ነገር በተሰማ ሰዓት የሚኖረው ለውጥ ቀላል አይሆንም። በዚህ በአመለካከት ዙሪያ በዓለም አቀፉ ማህበረሰብ ላይ ያለው አመለካከት ዙሪያ የቱሪዝም ሳይቶች ያሉበት ቦታ አካባቢ የሚኖሩ ሰዎች ያው በቱሪዝም እንቅስቃሴው በቱሪዝም ስራው ላይ ያው ዲፔንደንት እንደመሆናቸው መጠን አሁን ደግሞ በዚህ ቁጥር መምጣታቸው በጣም ትልቅ ፋይዳ ይኖረዋል ብዬ አስባለሁ። ከኢኮኖሚም በተጨማሪ ያንዳንዱን ሰው በጣም ብዙ ሰው ይነካል ብዬ አስባለሁ። እንደ ሀገር ዲያስፖራውን ሞቢላይዝ ካደረግና አብረን እነሱን ኮኔክት ካደረግን ይህንን ዲያስፖራ አዘ ሶርስ ኦፍ ኢንካም ኮንቨርት ማድረግ እንችላለን። በበርካታ ሀገራት እድገት ውስጥ ዲያስፖራው ያለው ሚና ከፍተኛ ነው። እንደ ህንድ፣ ቻይና እና እስራኤል ያሉ ሀገራት ደግሞ በውጭ ሀገር የሚኖሩ ዜጎቻቸውን በሀብት እውቀትና ልምድ በመጠቀም የሀገራቸውን ልማት እያፋጠኑ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲመጡ ባቀረቡት ጥሪ መሰረትም በርካታ ኢትዮጵያውያን ወደ ሀገራቸው እየመጡ ይገኛሉ። ያልመጡትም ለመምጣት ዝግጅታቸውን አጠናቀው በረራቸውን እየተባበቁ ነው። ወደ ሀገር ውስጥ የሚመጣውን ዲያስፖራ እውቀት፣ ሀብትና ልምድ መጠቀም ግድ የሚልበት ጊዜም ላይ እንገኛለን። ስለዚህ እነዚህ ኢትዮጵያውያን ለሀገራቸው ያላቸው አስተዋጽኦ ዘርፈ ብዙ ነው። የተወሰኑትን ለመዘርዘር ያህል ዲያስፖራው እውቀት፣ ክህሎትና ቴክኖሎጂ ወደ ሀገር ውስጥ በማሸጋገር ያለው ሚና ቀላል አይደለም። ከዚህ ጋር በተያያዘ ኮቪድ-19 በተከሰተበት ወቅት ዳያስፖራው የነበረውን አስተዋጽኦ ማሰብ እንችላለን። ኢትዮጵያውያን ለቤተሰቦቻቸው፣ ለእናት፣ ለአባት፣ ለእህቶቻቸው ሁሉ ጊዜ የሚያደርጋሉና በፊትም ቢሆን በዛ አይነት ይሄ በሀዋላ በሪመተንስ አይነት የሚልኩት ኢኮኖሚውን እያገዘ ነበር። ቀላልም አይባል የውጭ ምንዛሬ እናገኝ ነበር። አሁን በቅርብ ዓመታት ግን በተለያየ መንገድ የሚገባው አገባብ ከዚህ ቤተሰባዊ እገዛ ከማድረግ ባለፈ
ወደ ኢኮኖሚ እንቅስቃሴ ውስጥ ኢንቨስት ወደ ማድረግ በተለይ ባለፉት 3 አመታት ውስጥ ያየነው ከፍተኛ እንትን አለው ለውጥ አለው። ለዳያስፖራው የሚያደርገው ሌላኛው አስተዋጽኦ ከሬሚታንስ ጋር ነው የተያዘው። ለምሳሌ ባለፈው አመት ብቻ ወደ 3.6 ቢሊዮን ዶላር ዳያስፖራ ወደ ሀገር ቤት ልኳል። ባለፉት 5 ወራትም ከ1.3 ቢሊዮን ዶላር በላይ ነው የላከው። እንግዲህ ዳያስፖራው ወደ ሀገር ቤት የሚልከው ሬሚታንስ ሀገራችን በርካታ ነገሮችን ሸጣ ከምታገኘው ገቢ የማይተናነስ ነው። ዳያስፖራው ወደ ሀገር ቤት ከሚልከው ገንዘብ እናገኘው። ሌላኛው ከገንዘብ ጋር በተያዘ ዳያስፖራው የዳያስፖራ አካውንት የሚባለው የከፈተ ገንዘብ ያስቀምጣል። በዚህ አመት ብቻ ወደ 1.3 ሚሊዮን ዶላር አስቀምጧል። ወደ 2000 አካባቢ የሚጠጉ የዳያስፖራ አካውንቶች ተከፍተው ማለት ነው። ስለዚህ ዳያስፖራ ወደ ሀገር ቤት የውጭ ምንዛሪ በመላክ ያለው አስተዋጽኦ ትልቅ ግምት የሚሰጠው ነው። ከዚህ በተጨማሪም እንግዲህ ሁላችንም እንደምናስታውሰው የቅርብ ጊዜ ትዝታችን ነው ማለት አንድ ሳምንት ወይም የተወሰኑ ቀናት ቢሆን ነው እጅግ በጣም በርካታ ቁጥር ያላቸው የኢትዮጵያ ዳያስፖራዎች የፐብሊክ ዲፕሎማሲ ስራ ይሰራሉ። የፐብሊክ ዲፕሎማሲ ስራው በቅርብ ጊዜ ከምናስታውሰው ብንነሳ ዓለም አቀፍ ሰልፎች ተደርገዋል በኢትዮጵያና ማካይነት። ብዙ ጊዜ ችግር የነበረው ሳትደራጅ ኦርጋናይዝ ሳትሆን በተናጠል የምታደርጋቸው ነገሮች ብዙ ጊዜ ጉልበት አይሰጡም። አሁን ዳያስፖራው በውጭ ያለው በአውሮፓም በለው በሰሜን አሜሪካ ኢቭን ወደ ታች ደቡብ ሁሉ ያለው እንደ ጃማይካ ምናምን ውስጥ ያሉ ተነስተዋል። እና ሞር ኦርጋናይዝድ በሆነ መንገድ እና ኔትወርክ በታሳሰር መንገድ ኦኬ ነው እየተደረገ ያለው። አሁን ለምሳሌ ሄርሜል ላይ የጀመረችው ሃሽታግ ኖ ሞር አካሄዱን በምታይበት ጊዜ እርግጥ የውጮቹን የበለጠ እያስቆጣቸው ሊመጣ ይችላል። ምክንያቱም ኢትዮጵያ እንደገና የበለጠ ማንነቷን እያሳየች መጣበታለች። በመምራት አንጻር የጥቁሩን ህዝብ ብቻ ሳይሆን በአጠቃላይ በዓለም ላይ ተጨቆን ተረገጥን ኦኬ የሚሉትን ሀገራት ሁሉ እና ህዝቦች እየተነሱበት ነው። በቃችሁ ነው እያለ ያለው ኦኬ። ይሄ ማስራ ነው የዳያስፖራው። ኢትዮጵያ በታሪኳ በርካታ ጠላቶች ገጥመዋታል። በዚህ ዘመን በኢትዮጵያ ላይ ተነሱ ጠላቶች ግን ከመቼውም ጊዜ በበለጠ ተቀናይተው ብቅ ያሉበት ነው። ይህንን የጠላት ሴራ ለማክሸፍም ኢትዮጵያውያን ከሀገር ውስጥ እስከ ውጭ ያሉት በአንድነት የቆሙበትም ጊዜ ነው። በዚህም በጦር ግንባር፣ በዲፕሎማሲው፣ በመረጃና በፖለቲካው ዘርፈ ብዙ ድሎች እየተገኙ ነው። በተለይም ዳያስፖራው ለኢትዮጵያ ድምጽ በመሆን እያደረገ ያለው ትግል ሀገራችን መቼም የምትዘነጋው አይደለም። ነገን የተሻለ ለማድረግና የኢትዮጵያ ጠላቶችንም ለማሳፈር የኢትዮጵያ ዳያስፖራዎች ሚሊየን ነው ወደ ሀገራቸው እየተመሙ ነው። እነዚህ ወገኖቻችን ለኛ ልዩ እንግዶቻችን ናቸው። እንደማንኛውም እንግዳ አይደለም እናያቸው። ቅድም ተናግሬ ያለሁኝ በሀገር ውስጥ እንግዳም ከውጭ ከመጣው እንግዳ በተለየ መልኩ ነው እናረጋቸው። ለዛ ነው ዝግጅታችንም ለየት ያለ ሊሆን የቻለውና እኛ ዝግጁ ነን እናንተን ለማስተናገድ ተቀብለን ለማስተናገድ ወገኖቻችን ዝግጁዎች ነን። እዚህ ያለን የጉብኝት ጉዞ አዘጋጆች በተለይ ዝግጁ ነን። ከሌሎች እንደዚሁ ይሄን አገልግሎት ከሚሰጡ አካላት ጋር ሆነን አንድ ላይ ያላችሁን ፍላጎት ለማሟላት ተዘጋጅተን እየጠበቅናችሁ ነው። ኑ፣ ሀገራችሁ ትፈልጋችኋለች። ሀገራችሁ ናፍቋችሁ ነው የምትመጡት። ያን ስሜታችሁን ተረድተን እኛም ለማስተናገድ ዝግጁ ነን። በእኛ በሙያ በማስጎብኘት ሙያ በተለያየ ዘርፍ በንግድ ሆቴል ላይ በተለያየ መስክ በትራንስፖርት በታክሲ በሁሉ ላይ ያለን ደግሞ ይሄ ቢዝነስ የምንሰራበት ብቻ ሳይሆን ሀገራዊ ኃላፊነታችን የምንወጣበት ነው። እርስ በርሳችን የምንገናኝበት ነው። ማህበራዊ መስተጋብራችን የምናዳብረት ነው። ኢኮኖሚካ ተጠቃሚነታችን ወደፊት የምናስብበት ስለሆነ ሁልጊዜ አመለካከታችሁን ኢትዮጵያዊ በሆነው ጨዋ እንግዳ ተቀባይ በሆነ መልኩ እንግዶቻችንን ተቀብለን ወንድሞች እህቶቻችንን ተቀብለን እንድናስተናግዳቸው ላለው ውድ የኢትዮጵያ ዳያስፖራዎች በእያላችሁበት
እንግዲህ ያደረጋችሁት ነገር በጣም የሚደነቅ ነው። ኢትዮጵያ በእናንተ ኮርታለች። በአለም አደባባይ የኢትዮጵያን እጅ በመጠምዘዝ ህልውናችንን ለመጋፋት የፈለጉ አካላትን በመታገል የኢትዮጵያን ጥቅም ማስከበር ችላችኋል። በዚህ በጀመራችሁት ስራ ጠንክራችሁ ቀጥሉ። ወደ አገር ቤት ተመችቷችሁ ጥሪውን ተከትላችሁ ለምትመጡ እንኳን ደህና መጣችሁ። በርካታ ሁነቶችን አዘጋጅተን እየጠበቅናችሁ ነው። Thank you.